ሁሌ የምነግራችሁ ነገር ባሌ ሁለገብ ነው ብያችኋለሁ። የላችሁ ደግሞ ጠላ ቤት እንክፈት ሁሉ ይለኛል። ምን ታስባለህ? አሁን ጠላ ቤት ብንከፍት የቀዳው አያችሁት። እኔ ደግሞ ጠምቄ አንተ ለመሙላት ምን ችግር አለ? አንድ ቶሎ ቶሎ ከተቀበላችሁ ምን ትፈልጋላችሁ? ከዛ በላይ ምንም የሚያስፈልግ ነገር አሁን እሱ የት ነው የሚቀመጠው? ንገራቸው። ይሄ ደግሞ ሲጋባ ይገለበጣል። ተው ተው፣ ያቃታል። ቦታዋን ራሱ ይዋት። አንተ ስለ ኢተር አታውራ፣ ኢኮኖሚ ችግር አታውራብን። የመጣው ይበቃናል። ወይ ወይ ኩርዚ ኮዚ ሰው አይዚ